ኢየሱስ ጌታ ነው። ስምህን እግዚአብሔር ምን እንዳደረገ አጥራገለ ጉባኤው ዋግዋና ጎደ እስራኤል ብራ ዳንሳ አሲንድሮት ደሜ አዲስ አበባ እቺ ደሜ ጋስታ ሰነ አጂ ሰነ አጂ ቱሬ አጂ ዋግና ካዳተ ጋፋቺ ደሙ ብሪግሞን ይበተኮባ ጋፋቺ ደሙ ከራሞለ ሰሁ ጀዳ ኮንዳሁ ጀዳ ውጤቲን ካቡ አቺ አንከራ ዳርሜ ሰንቶረ ሻክሶ ጋለ ጂሰውን ፉሊ ቸርች አቺ ጋለ አቺ ሰነ ኢሳብራ ደም አዲስ አበባ ደመን ዱባ ዋጋና ኸዳተኒ ናጻሎተ ዘይቲ ናኸዳተ ብሪሰራ ማና ዋጋት ፍከና አጀ አከነ ጀማ ብሪታ ማና ዋጋት ከነ አቺ ደበ ፍቻ ከነ ወርቂም ባይ ደመ ወርቂም ባተና አጀደን ዮን ደመ ብሪታ ኒቆ አንግዘ ሰኒ ብሪ ኮንትሮ ባታማ ጋብ ብሪሳን ከሰ ማና ዋጋት ከነ ብሪ ኮንትሮ ባታማ ይጋብ ወርቂ ዛሁ ጀደ ነመ ብሪ ኩማ ዲበሻዊ ናከን ኢየሱስ ጌታ ነው። ይህ ወንድሜ እንደዚህ ነው ያለው። አዲስ አበባ ገሳውስ ለመገልገል ሄድኩኝ። የእግዚአብሔር ሰው ሐዋርያ ሳይል ዳንሳት ፐርሰናል አገኘሁ። በግል ተገናኘን፣ ጸለየልኝ። የእግዚአብሔር ሰው ከጸለየልኝ በኋላ ስለ በረከት በጣም አጥብቆ ጸለየልኝ። ወደ ሻኪሶ ሄድኩኝ። በቀድሜ 100,000 ብር ብቻ ነበር የነበረኝ አካውንቴ። ሻኪሶ ከሄድኩ በኋላ ዘይትና ውሃ ላይ ጸልዬ ነው ሄድኩት። ማሳይ ላይ ረጫው። ከተወሰነ ጊዜ በኋላ ማዕሳው ወርቅ በወርቅ ሆነ ነው። እግዚአብሔርን አመስግኑልኝ ነው የሚለው። ከማዕሳው ላይ ወርቅ ወጣ። ትላንት ያልነበረ ወርቅ፣ ነገር ግን የእግዚአብሔር ሰው ከጸለየልኝ በኋላ ማሳዬ ላይ የማርሰው መሬት ላይ ወርቅ በሚያስገርም ሁኔታ አገኘው። እግዚአብሔር በሰፊው ባርኮኛል። እግዚአብሔርን አመስግኑልኝ ነው የሚለው። ኢየሱስ ጌታ ነው። ከአችን ዶ ሻክሶቲ ዱሪ መናንቀቡ ክሬማናን ማት እንጅራል ሻክሶ ኬስ ሻክሶት ማል አማ ለመነ ቤታደ ኩመ ዲበሰት ሸንተማ ከተማ ኬሳ መነ ቤታደ ሻክሶት እንዶ እሺ፣ እቺን በአማርኛ ተናገረ። ከበደች ሻክሶ ላይ እኔ ሻክሶ ወርቅ አግኝቼ ከዛ ወዲህ ሻክሶ ላይ ድሮ ቤት አለኝም ነበር። እዛ በክራይ ነው ሞሮ ሻክሶ ላይ በገዝ 350,000 በገዝቻለሁ ሻክሶ ላይ። ዋው! የእግዚአብሔር ሰው ሐዋርያት ያን ዳንሳ ከጸለየልኝ በኋላ ነው ባገኘው ወርቅ ሻክሶ ከተማ ላይ ቤት የሰራኸው። በሱ ነው እሱ ከጸለየ ከዛ ወዲህ በገዛው። አሁን ከዛ አሁን እስካሁን እያገኘው ነው። የዚህ ባለቤቴ ናዝሬቱ ኢየሱስ ነው። ለጌታ ታላቅ እልልታ። ቆይኔ ምል እስ እጅ እንዲያርግስቲ አሁን ቆይሱ ምለው ያሁላቸው። ይህ ሰው አርጅቷል። እስከ ዛሬ ኖሮ አላገኘም። ከምድር ነው የሚለው። አሜን አሜን። አንድ ቃል አውጣላችሁ። ሁሉ ጉዳይ ቢዘጋ ዘንድሮ ይሄ አይዘጋም፣ ይሄም አይዘጋም። አንድ ቃል ላውጣላችሁ። ከዛሬ ጀምሮ በምድራዊ በረከት መባረክ ይሆናል። አሜን። እኔ እንዲህ ብዬ ቃል አውጣለሁ። ኢትዮጵያዊ ለሆናችሁ ለሁላችሁ፣ ኤርትራዊ ለሆናችሁ ለሁላችሁ፣ ጌታ እግዚአብሔር ከዚህ በኋላ ከምድር በምታገኘው አንዳንዱም በወርቅ አንዳንዱም በዲያመንድ እስቲ አሜን፣ አስገራሚ የሆነ ፕሪሽስ ስቶን ወደ እጅሽ ይገባል። አሜን። ወደ እጃችሁ ይገባል። አሜን። ይሄ ደግሞ ይለያል። አሜን። በጣም ነው እኔ መላሴ ተገረምኩ። እግዚአብሔር ሰው አልሰማውም፣ በሚዲያም አልሰማውም እንደዚህ አይነት ነገር። ከተጸለየ በኋላ የተጸለየ ውሃ ላይ ውሃውን ስደፋ ከምድር ወርቅ ወጣ። አረ ይሄን የሰራው የናዝሬቱ ኢየሱስ ነው። ለስራው ባለቤት ኢየሱስ ጌታ ነው። ፈጽሞ ተባርካል። አያሳጣክ። አሜን። እየባረከ እየባረክ። አሜን። ብዛ። አሜን። በኢየሱስ ስም። አሜን። ተባርካል። ሚገርም ነው አባቴ። ይሄኛው ልጅ ምንድን ነው የሚለው በቲቪ ነበረ። አላቅም በፍጹም ጂሰስ ወንደርፉ የሚባል ቸርችም አላቅም በፍጹም። ቲቪ አጋጣሚ እየተመለከትኩኝ ቤት ውስጥ ቁጭ ብዬ ቲቪ እያየው ነበረ እና ቀኝ እግሬ ታምሜ ቀኝ እግሬ ወለም ብሎብኝ ተኝቼ ነበረ እና ተኝቼ ቲቪ የጂሰስ ወንደርፉል ቲቪ እየተከታተልኩኝ አንተ ቃል እያወጣ ነበረ እና አሜን ብዬ ቃል አንተ የምታወጣውን በኢየሱስም ትነሳላችሁ፣ ነገራችሁ ተፈወሰ፣ ህይወታችሁ ተቀየረ ስትል አሜን ብዬ በእምነት ተቀብዬ ከዛን ቀን ጀምሮ ዳንኩኝ፣ እዛው ዳንኩኝ አለ። ለጌታ ክብር ስጡ። ቤት ተኝቶ የነበረ እግዚአብሔር በጂሰስ ወንደርፉል ቴሌቪዥን አልፎ በቲቪ ማስኮት ማለት ነው በጣም እየሰራ ነው ማለት ነው እና
ለዛ በጣም ተፈወስኩኝ እግዚአብሔር ስለረዳኝ አንተ ደግሞ ይገባሃል ብዬ ይሄንን ዋንጫ ላንተ ይዤ መጥቻለሁ ይያለኝ እሺ አጀብጭቡ ይገባዋል አጀብጭቡ ኢየሱስ ጌታ ነው ምክንያቱም ኳስ ተጫዋቾች ማለት ነው ኳስ የሚጫወቱት ለዝና ለመታወቅ ለአገራቸውም ነው ነገር ግን አፖስትል እስራኤል ለሰማይ አምላክ ነው የሚያገለግለው እስቲ ለጌታ ክብር ስጡ እኔ አሁን እዚህ መጥቼ መላከም የመጣው ካላባ ነው እዚህ ቸርች መጥቼ መላከም ከተፈጠረ ማለት ነው እኔ ቸርች በፊት ሙስሊም ነበርኩ ጌታን ከተቀበል ቅርብ ጊዜ ነው ቅርብ ጊዜ ተቀብዬ ለጌታ አጨብጭቡ ቅርብ ጊዜ ተቀብዬ ከዛን የኔን ቻናል ይሰር ወደፉትንስ እያየው እሄ ልጆችን እየሰበሰበ ነው ወይስ ኳስ ተጫዋቾቹን ነው ሰብስቦ የሚያስተምረው ነው አባራምለው ይያልቅ ለካ አዲስ አበባ ለአንድ ቀን ሄርኩና ቀስብዬ ሲያያ ለካ ትክክል ነው ሰይጣን ለካ ኦኬ አንተ በቲቪ ስትመለከት እውነት አልመሰለም ነበር እውነት አልመሰለኝ ከዛ አዲስ አበባ አጥቢያ ቀጥታ በአካል ሄደ ስታይ ሁሉ ነገር እውነት ሆነ እውነት ነው ከዛን እግዚአብሔር ደሞ ቀድሞ ራሱ የሚመጣው በዚህ ቤት ነው አልኩ እኔ ደሞ ለጌታ ክብር ስጡ ከዛን ልጆችን አንድ ወደ 30 ሰበሰብኩና ቅርብ ጊዜ ነው አሁን ኢትዮጵያ ውስጥ ብዙም አሁን እየታየ የመጣው ነው መጽሐፍ ቅዱስ ማተም ጀመርኩ በኔስ መጽሐፍ ቅዱስ አስተምሜ 75 መጽሐፍ አስተምሜ ልጆችን ሰብስቤ ለያንዳንዱ አንድ ሰጠው አዲ አዋሳ እዚህ አስተካክየ ማለት አስተምሜ ሰጠውና ከዛ አንድ ቤት ተከራየንና አሁን ጌታ ማገልገል ጀመረን በቃ ለጌታ ይገባዋል ብዬ ነው የመጣው በፊት ከዛን ቸርች ልጆችን ከሰበሰብኩ በኋላ ልጆች መጡና እንሂድ አሉ የት አሉ አይ ኳስ ሜዳ እንሂድ ወይስ ወደ ጻሎት እንግባ አሉ አባካ ጻሎት እንግባ ስል ወደ ጻሎት እየርቅ ይያለ ሰይጣን ለካ በኔ ሊፈታተን እግሬን ወለም አደረገ ሲጋ እግሬ ወለም ካለ ተኝቼ ነበር ከተኛው በኋላ ቲቪ ያየው በቃ እነት ከሆነ እነት ላለው ሸከው ነው ሸት ላለው ይየ በቃ ራቁቴን ነበር ያለሁት ከዛ ተነሳውና አሜን ብዬ ሲወስድ እግሬ ትንሽ ቀለል ይያለ መጣ ለጌታ ክብር ስለተስተ አንተ ቤት ውስጥ ሆነ የእግዚአብሔር ሰው በቲቪ ቃል ያወጣ ነበርን አሜን ብለ ስትቀበል እግሬ እዚህ ጋር እየገባ ነው አሜን የምትለው ከዛ እግሬ ምን ነው እየተነዘዘኝ ነው አልኩ ምን ነው እየተነዘዘው ማብራት ይዞኛል ወይ ብዬ ሲያያ ምንም የለም ለካ እየዳነ ነው ለጌታ ኢየሱስ ክብር አለ ወይ ከዛ እግሬ ከዳነ በኋላ በቃ እግዚአብሔር እነተም በኢትዮጵያ ላይ በደንብ እየሰራ ነው አልኩና ጌታው ከዚህም በላይ ሌላ ዳና ሰውን መርጣ ለቤቴ አንሳ ነው አልኩት ለጌታ ከዛን እሱ አሁን ሰው ነው እግዚአብሔር በሱ ሆኖ ተጠቅሞ እየሰራ ስለሆነ እኔ ደግሞ ለሱ ደግሞ ይገባዋል ብዬ ይሄን ይዤ መጥቻለሁ ይገባዋል አጨብጭቡ አዋሪያው ያጨበጨባችሁ እስቲ ሃሌሉያ ጨብጨባ ትስማ ጨብጨባ ጮት ያለው አለ ወይ ጮታ ትስማ አሳውት ሊዩናተ ሃላባ ናችሁ ሌሎች ሰዎች አላችሁ
እኔ አላባ ሰው እዚህ ጋር ሲመጣ እኔ አላየም ግን አላባዎች አላችሁ የአላባ ሰዎች በጌታ በኢየሱስን ከዛሬ ጀምሮ ታሪክ ይቀየር ልዩ ውቀት ይሰጥ ጸጋ በጥፍ ያገኘ በእድሜ ዘመኔ ከዚህ በላይ የተኛው በሽታ አንተን አገኘ ያው ከላይ ከጸጉር ጀምሮ እስከ እግሪ ሙሉ ሰላም ይመለስ ነገር አዲስ ይሁን እግሪ ከዚህ በኋላ እስከ ዓለም ጥግ ድረስ ወንጌል ይዘህ ሂድ ሂድ